እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለኔ ግን ባባዬ ነበር። ማዲንጎ እንደ ወንድም ዋርካ እንደ ቤተሰብ ደጋፊ ያው ማዲዬ አልከተልህ ሞት ነው። ወዳሽ ይቅርታ ብዙ መናገር አለች። ሙታምራ ደስታ እንኳን አልወጣልንም ብዙዎቻችን እዛ ጋር ነበርኩ እና ማድንጎ ደግሞ በዚህ አይነት ሁኔታ ሲያልፍ አትሊስት ትስክስክስ ከበር የሚወጣ ነገር አለ ማለት ነው። የማዲን ያጠናቀቀ ያለውን አልበም ምርቃት ላይ ብገኝ እንጂ እዚህ ላይ ባልገኝ ነው ደስ ይለኝ ነበር። ልጅጋጋው ልጅነው ሞት ቀጠሮ የለውም። ቀጠሮ ቢኖረው እንቻለም ነበር። ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን። ማዲንጎን የማውቀው ረዘም ላለ ጊዜ ነው። በቅርቡ አሜሪካን ሀገር ኢቢኤስ ቲቪ ላይ ሲጠየቅ እንዲህ አለ ማዲ ስለ ልጁ ዲቦራ። አንዲት ልጅ እጅግ የሚያፈቅራት ልጅ አለችው። ሲያነሳት አንደበቱ ይንቀጠቀጣል። በጣም ነው የሚወዳት። ስለ ልጁ ዲቦራ ከስራዎችህ የትኛውም ትመርጥላታለህ አሉት ጋዜጠኞቹ። ስወድላት የሚለውን መርጦላት ነበር። ተምራ አድጋ ስትሸለምልኝ ስታድግልኝ ለቁም ነገር ስትበቃልኝ ማየት ነበር ምኞት ያላቸው ለጋዜጠኞቹ። እስኪ ዲቦራ ማዲንጎ አፈወርቅን ወደ መድረክ መጣ አጭር መልእክት አጭር አሸኛኘት ባንደበቷ ይሄን ሀገር የሚወደው አባቷን ትሸኝልን። ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለኔ ግን ባባዬ ነበር። ማዲንጎ በጣም ደስተኛና ስቂኝ ከራስ ወዳድነት ነፃ የሆነ ድክ ሰው ነበር። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበር። ስለዚህ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አማልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው። አመሰግናለሁ። እስኪ ከቤተሰቦቹ ደግሞ ያሬድ አፈወርቅ እስኪናና አንዳንድ ነገር በለን አሸኛኘትም አድርግለት። ማዲንጎ ዛሬ በህይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ህዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ እንደ ቤተሰብ ደጋፊ ዛሬ ወንድማችን አይደለም ያጣ ነው። ለእኔ አባቴን ለእህቶቼ ወንድሞቹን ቃል ነው የሚያሰኝ። ያማል። ማዲንጎ መልካምና ደግ ሩህ ወንድም ነበር። ያው ማዲዬ
አልከተልህ ሞት ነው ወዳል አንድ የምትወዱትን ሙያተኛ ነው መጋብዘው ሀገር ህልውናዋ ሲነካ ብድግ ብሎ ስራውን ትቶ ከአሜሪካን ሀገር ውሎቹን እየሰረዘ ወደ ኢትዮጵያ ዘሎ ይመጣል ፈጥኖ ይመጣል አሁንም ጓደኛ ከዚህ ዓለም በሞት ተለይቷል የሚለውን ዜና ሲሰማ ወደ ትውልድ ሀገሩ አሁንም ብድግ ብሎ ስራውን አቋርጦ መጥቷል መስፍን በቀለ እናከብራለን ሽኝት ላይ መልእክት ካለ ጊዜ ልስጥ ይቅርታ ብዙ መናገር አልችልም ይሄ ድንገተኛ አጋጣሚ ማድንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበው እኔ ለማደርገው ነገር ለነበረው ነገር በጣም ትልቅ ክሬዲት የነበረው እየደወለ ይዞ ታገረን ተወዳለ ወታደር ልጅ ነ ሱም ወታደር በሚሊተሪ ውስጥ ያደገልሽ ስለሆነ ለዛ ትልቅ ክሬዲት ይሰጥ ነበርና በጣም ተቀራርበን ነበር ይሄ ሞቱ ተሰማ ደግሞ ጅግ በቃ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ጋር ነበርኩ እና ማድንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለኑ ስደት ላይ ያላችሁ ታካላችሁ ብድግ ተብሎ የሚመጣበት አይደለም ብዙ ሰው መምጣት ይፈልጋል ግን ስጋ ምንም ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነታማ በሁሉም መጨረሻ ላይ ቀን አልቻልኩም እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣው መኪናዬን አቁሜ ትኬት የገዛ ነው 9:41 ላይ ነው የሚነሳው ፎር ላይ 10 ላይ ነበር የሚነሳው ፍላይቱ በቃ ወንድሜ ቢሆን ከስጋዬ ተወለደ አብሮኝ የተወለደ ቢሆን አልቀርም ወንድሜ እንደሞተ ነው የምቆጥረው እሱ ስጋ ስለሆነ አይደል ተነስቶ ሄደው በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞቼ ጋር ተነጋግሬ በጣም ቅን የሆኑ ጓደኞች አሉ ብዙ ሰው ነው የደነገጠው ያኔ ግን ምይወጣልኝ ሆነ በዚህ ለሰናበት አትሊስት ትስክስክ ስትከበር ምይወጣ ነገር አለ በዛ ላይ ነው ወንድም ብቻውን ሲመጣ በጣም ልቤ ተነካ ማናችን ሁሉም ሰው እዛ መምጣት ፈልጓል ግን አሜሪካ ሀገር ሁሉም ስራ አለው ምን አለው አትሊስት ነው በቃ ለራሴ የወሰንኩት ውሳኔ በጣም ማድንጎን የሚመልሰውን ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም በጣም ውስጤ ነው ያለው እና እግዚአብሔርን ነፍሱን በአጸደ ገነት እንዲያኖርልን በጣም መኛለሁ ይህንን ሀገሩን ለሚወድ ህዝብ ደግሞ ለሀገሩ የቆመ እንደዚህ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን በጣም እናመሰግናለን ይህ ማለት ነው እኔም ቢሆን ደስ የሚለኝ የማዲን ያጠናቀቀ ያለውን አልበም ምርቃት ላይ ብገኝ እንጂ
እዚህ ላይ ባለገኝ እኔም ደስ ይለኝ ነበር። በነገራችን ላይ የመጨረሻ አልበሙ ጫፍ ደርሶ ነው። ውጤት እየተጠበቀ ያለ ከዚህ ዓለም ሞት የተለየን የክብር ዶክተር መሐሙድ አህመድ እባካችሁ ጋሼን ወደዚህ አምጡልኝ የሽኝት መልእክቱን እንዲያስተላልፍ። ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሆንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞች፣ የሙያ ባለሙያዎች በሙሉ። ፊት የቆመው የማዲግ ጎን መሄድ፣ የማዲግ ጎን ማጣት ከልብ አሳዝኗቸው፣ ሁሉም በየቤቱ፣ ሁሉም በየልባቸው እምቅ አርገው ይዘው ሀዘናቸውን የሚገልጹበት ሰዓት እዚች ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ መጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናቅም። ወይ እናጠፋ ይሆናል፣ ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ የሞት ቀጠሮ ቢኖር ኖሮ ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያድርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን፣ ጽናቱን ይስጠን። ለእሱም ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ። የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ ወደ መድረኩ መጥተው የሽኝት መልእክት እንዲያስተላልፉልን በአክብሮት ተጋብዛለሁ። ቤተሰቦች፣ ወዳጆቹ፣ አድናቂዎቹ፣ የሙያ ባልደረቦቹ በዚህ በጀግና አርቲስት የሽኝት ስነ ስርዓት ላይ የተገኛችሁት ሁሉ የማዲንጎን ሙት ስንሰማ እጅግ በጣም አዝነናል። ብዙ ሰዎች ጥቅል ንግግር ተናግረዋል። በዝርዝርም ደግሞ በቅርበት የሚያውቁትን አንስተዋል። እኔም በቅርበት ማቀውን ባነሳ ደስ ይለኛል። ማዲንጎን የማውቀው ረዘም ላለ ጊዜ ነው። ወቅቱ የኦሮሚያ ልማት ማህበር ዋና ዳይሬክተር ነበርኩና ለልማት ማህበሩ አባላትን ለማፍራት ፈንድ ወይም ሀብት ለማሰባሰብ ወደ ዲያስፖራው ማህበረሰብ ሄደን ነበር። አብረውኝ ይዘዋቸው ከሄድኩት አርቲስቶች መካከል ማዲንጎ አንዱ ነው። በዛ በሄድንበት አላማ አፈጻጸም ማዲንጎ እጅግ ጨዋ፣ ዲሲፕሊን ያለው፣ ሙያውን የሚወድ
ለሁሉም ማህበረሰብ በሚሆን መልክ ሐሳቡን ጭምር ሲገልጽ በሙያው ደግሞ አላማዎች የሄድንበትን አላማ ሲያሳካ አይቻለሁ። ያኔ ነው ምን ያህል አስተዋይ ልጅ እንደነበረ ያየሁት። አሁን ደግሞ ሀገራችን የህልውና ዘመቻ ሲገጥማት ማዲንጎ ምንም የሰሰተው ነገር የለም። ተቀዳሚ ተሰላፊ ነበር። በግንባርም አይቻለሁኝ፣ በቴሌቪዥን ብቻ አይደለም። በርግጥ ራሱን የሰጠ ሀገሩን የሚወድ ይሄንን ደግሞ በተግባር ያስመሰከረ ጀግና ወጣት አርቲስት እንደሆነ አይቻለሁ። እንግዲህ ሁላችንም ከዚህ ምንረዳው ሞት የተፈጠረ ሀቅ ነው የማይቀር ሁላችንም እንደየጥሪያችን የምንሄድበት። ነገር ግን ምን ሰርተን ሞትን? ምንድነው ለተወለድ ጸደንም ትለን ምናልፈው? እስከዛስ ድረስ እንዴት ነው መኖር ያለብን የሚለውን ከማዲንጎ ህይወት መማር የምንችል ይመስለኛል። ለዚች ምድር ብዙ ሳንስገበገብ ብዙ ሳንገፋፋ ይልቅስ የበለጠ ለትውልድ የሚሰርፍና ለነገ የሚጠቀስ መልካም ተግባር ብናኖር ብዙዎች ያተርፉበታል። ለኛም ህይወታችን ብቻ ሳይሆን ስራችን ከመቃብር በላይ ሆኖ ስማችንን ያስጠራል። ማዲንጎ በስጋ ቢሞትም የማይሞት ስራዎችን ጥሎልን አልፏልና እጅግ አርገን እናመሰግነዋለን። ወዳጅ ዘመዶቹ፣ ቤተሰቦቹ፣ የሙያ ባልደረቦቹ፣ ሁላችሁም የማዲንጎ አድናቂዎች ሁሉ እግዚአብሔር መጽናናትን ይስጥልን ይስጠን። ማዲንጎን ደግሞ እግዚአብሔር በአጸደ ገነት ያኖርልን። አመሰግናለሁ። ትንሽ ወደ ኋላ ልመልሳችሁ። ከቅርብ ጊዜ ትዝታ ውስጥ ድምፃዊ ታምራት ደስታ ተሽከርካሪውን ይዞ ወደ ሕክምና ተቋም ሄደ። በእግሩ ገብቶ በቃሬዛ ተመለሰ። የትግርኛ ድምፃዊ ዳዊት ነጋም እንዲሁ በእግሩ ገባ፣ በቃሬዛ ተመለሰ። ከትላንት በስቲያ ደግሞ ማዲ ያከያኒ እንዲህ አለ። ምን ተሰምቶት ይሆን? ከሜዳው ነው ወይ ከፈረሱ? ለሞት ያበቃው ምንድን ነው እሱ? ቴዲ፣ እባካችሁ የሚመለከታቸው አካላት ህመማቸው ጸንቶ ነው ወይስ የህክምና ተቋሙ ድክመት? እነሱስ ታዋቂ ስለሆነ ፊት ለፊት ወጣን። ስንቱ ሰው ተጎድቶ ይሆን ቤት ይፈትሸው? እባካችሁ ከፍተኛ ባለስልጣኖቻችን እዚህ ጉዳይ ላይ ትኩረት ስጡልን፣ የህዝብ ጥያቄ ነውና። አመሰግናለሁ።
Camera, otra.